የሞዳቾ ያገሬ ቆነጃጀት ሰይትነታቾ ክብር ፍቅርና መውደድ ስለሚከባው ኑሯቾን በዘዴ የምትመሩበት መላ በዚህ ቻናል ላይ በየዕለቱ አቀርብላችኋለሁ። ስትወዱ የደገፋችሁኝ ስትጠሉ የነገራችሁኝ ኑሯችንን በመላን ቀጥለው ወንዶች ዓይነ-አፋር ሴትን ካፈቀሩ ምን ማድረግ አለባቸው የሚሉትን ቀለል ያሉ 6 መፍትሄዎችን በዛሬው መረጃ ላይ እንዳስሳለን። የሚኖራን ቆይታ እጅግ ጥሩ እንዲሁም ደግሞ እናንተም የምትወዱት አይነት እንደሚሆን እርግጠኛ ነኝ። መልካም ቆይታ ይሁንላችሁ። አረ መላምቱ ዘመድ ወዳጆቼ ዓይነ-አፋር ሆኛለሁ ዓይነ-አፋር አይቼ ሰላምታል ሰጣዋት ወያላን ነጋገርኳት ባይኔ ብቻ ያያየው አንድ አመት ወደድኳት የሚለው የመልካሙ ተበጀ ዘፈን ሲሆን እንደ ሳውንድ ትራክ እየተጠቀምንበት ሐሳባችንን እንቀጥልበት። ፍቅር ራሱን የቻለ ረቂቅ የጨዋታ ጥበብ ያለው ሲሆን ዋናው ነጥብ ፍቅርን የሚፈጥረው መላመድ ይመስለኛል። አንድ ሰው የሆነ ነገሩን ስንለምደው ስለዚያ ሰው አጥብቀን ማሰብ እንጀምራለን። ቀስ በቀስ ሂደቱ ያድግና ራሳችንን ሳናውቀው የፍቅር መጫወቻ ሜዳ ውስጥ እናገኘዋለን። ሁላችሁም ያፈቀራችሁት አጋጣሚዎች በፈጠራላችሁ ግንኙነት ከተዋወቃችሁት ሰው ጋር ነው። ሌላ እንግዳ ፍጥረት ከማርስ አይመጣም። በትምህርት ቤት፣ በሰፈር፣ በስራ ቦታ አዝወትረን በመንጋራቸው መንገዶች ብቻ በተለይ ሁሌ የምናየውን የምንገናኘውን ሰው ከሆነ በሆነ ነገር ተስበን በፎንቃው ጠብ ማለታችን አይቀርም። አንድ ልጅ በውስጥ መስመር ያጣወተኝን የፍቅር ታሪኩን ነው። እኔ ላጠቃላይ ወንዶች በሚስማማ መልኩ እዚህ ላይ ማስፈር የፈለኩት የአንድ ሰው ችግር የአንድ ሰው ብቻ አይሆንም። ለምሳሌ አንድ ሰው ችግሮት ቢራብ ከሱ ውጪ በአለም ላይ ረሃብተኛ የለም እንደማለት ነው። ይሄ ልጅ ሀገር ቤት የሚኖር የፌስቡክ ጓደኛዬ ሲሆን በሪቱ የበመትፈነጭበት አንድ ባንክ ቤት ውስጥ ይሰራል። ከልጅቷ ጋር አንድ ቢሮ ስታፍ ውስጥ ነው ስለሚሰሩ እንደልብም ይገናኛሉ። እስከሚጠግቡ ድረስ ይተያያሉ። የስራ ጉዳይ በሚፈጥረው አጋጣሚም ያወራሉ። ግንኙነታቸው ለአመታት ያህል ለስለስ ያለ ሸጋ አየር የነፈሰበት ቀጥሏል። ልጁ ከዚች ልጅ ፍቅር ያዘው ቢመጣም የተቸገረው እንዴት አድርጎ ፍቅሩን እንደሚገልጽላት ነው። ምክንያቱም ልጅቷ ምንም የማታውቅ ዓይነ-አፋር ናት። በዛ ላይ በቀጥታ ከትምህርቱ ወደ ስራው ዓለም የገባች እንጂ ዞር ዞር ብላ ያራዶቹ መንደር የቃኘችም አይደለችም። በእርግጥ ዓይነ-አፋርነት የበርካታ ሴቶች ችግር ሆኖ ይታያል። አንዳንዶቹ በእርግጥ ለተወና ዓይነ-አፋር መምሰልን ይችሉበታል። እኔ ግን የማወራው በተፈጥሮ ዓይነ-አፋርነቱን አለላቀቅላላቸው ሴቶች ነው። በነገራችን ላይ የዚህ መረጃ መነሻ ሐሳብ ባንክ የሚሰራው ጓደኛዬ ነው ብያችሁ ነበር። ልጅቷ መዚያው ባንክ ትሰራለች። ለማንኛውም በጥናት የተደገፉትን 6 መፍትሄዎችን ወንዶች ብትመለከቷቸው ጥሩ ነው ብዬ ለእናንተ አጥቻለሁ። እንዲሁም ሴቶችም እጅግ በጣም ይረዳቸዋል። በተለይ ዓይነ-አፋር ሆናችሁ ሴቶች ተከታተሉኝ። የመጀመሪያውን እንክብካቤን አብዛባት። የትኛውም ሴት ብትሆን ከወንድ ልጅ የሚደረግላትን እንክብካቤ አትጠላው። ዓይነ-አፋር ሴት ደግሞ በማፈራው የተነሳ ከብዙ ሰዎች የመራቅ ዝንባሌዋ ከፍተኛ በመሆኑ አንተ ፍጹም እንክብካቤ ልታደርግላት ይገባል። እንክብካቤ ያደረክላት ስትመጣ ለካ ወንድ ልጅ እንዲያስብልኛል ብላ ልታስብ ትችላለች። በዚህም የመጀመሪያውን ጥያቄ በውስጧ ማሰላሰል ትጀምራለች። ይሄ ደግሞ በቀጣይነት ለምታደርገው ነገሮች የልቧን በር የምታንኳኳበት አጋጣሚ መፍጠሪያ ነው። ስለሷ ባሰብክላትና በተጨነክላት ቁጥር ምንም ይሁን ምን ስለ አንተ ሁኔታ ማሰብ ትጀምራለች። የፍቅር ምንነትን በአንተ እንክብካቤ መነሻነት እንድታውቀው ያስገድዳታል። ስለዚህ አንተን ፈጽሞ የማትለይበት እንክብካቤን አድርግላት። ሁለተኛው ስለሌሎች ሰዎች የፍቅር ህይወት አጫውታት። ዓይነ-አፋር ሴት ራሷን ከብዙ ነገሮች እንደማራቋ መጠን ከፍቅር ጋር ያላት ግንዛቤም የቀነሰና ጥሩ አመለካከት ላይኖራት ስለሚችል ስለ ፍቅር ምንነት በቀልድና በጨዋታ ያዋዛ ለማሳወቅ ሞክር። በተለይም ነፃና ዘና የምትልበትን ጊዜ ጠብቀ የተለያዩ ሰዎችን የፍቅር ታሪክና አስደሳች የፍቅር ህይወታቸውን አጫውታት።
እዚህ ጋር አንተ ፍጹም የፍቅር አስተማሪዋ እንደሆንክ መንገድን አመቻች። ጎን ለጎንም ከዚህ በፊት የነበራትን ህይወት ለማወቅ በቀስታ ያወጣጣህ ታሪኳንም ለማወቅ ሞክር። ደስ የሚል ጊዜን አብረሃት ለማሳለፍ ሞክር። እዚያው የባንኩ የሻይ ሰዓት ላይ ሊሆን ይችላል። እንደመቀራረባችሁ ደግሞ ከዚህም ባሻገር ሌላ ፕሮግራም ማዘጋጀት ይቻላል። ምክንያቱም ዝግ የሆነበት የዓይነ-አፋርነቱ መስጊያውን እንጂ የቀረቤታውን በር የባህር በር ያህል ልቅ ነው። ስለዚህ ከስራ ውጪ ልጅቷ ሻይ ቡና ለማለት ችግር የለባትም። ስለዚህ ከሷ ጋር መዝናናትና መደሰትን ተግብራ ይሄን መሰሎ አጋጣሚ ከተፈጠረ አፋውጥታ ከመትናገረው ይልቅ የውስጥህን ምኞት ነገሮችህን እና እንቅስቃሴዎችህ እንዳሳውቃት አድርግ። አስደሳች ጊዜን ያሳለፋችሁ ስትመጡ ዓይነ-አፋርነቷን እየተወችው ስላንተ የፍቅር አቀራረብ ማሰብ ትጀምራለች። ስለዚህ ባገኘኸው አጋጣሚ ይሄን ለመተግበር የሷን አመቺ ጊዜ ልትጠብቅ ይገባሃል። አራተኛ የሚያስደምሙ ስጦታዎችን አበርክተላት። ካንተ ጋር ያለችው ሴት ዓይነ-አፋርና ፍቅርን በቀላሉ የማይገባት ከሆነ በጣም ማራኪ የሆኑ ስጦታዎችን በተለይ በዓላትና የልደት ቀናት አስተካክለ አክብርላት። ስጦታዎቹ በራሳቸው የውስጥህን ፍላጎት የሚናገሩልህ አድርገህ መረጣቸው። ስትመርጣቸው ግን የእሷንም ፍላጎት የተጠበቀና በጣም የሚያስደስታትና ሌላ ነገር እንድታስብ የሚያደርጋት ይሁን። ታዲያ ስጦታዎቹን መሳሪያ አድርገህ በውለታ ፍቅሯን ለማግኘት እንዳይሆን ተጠንቀቅ። ይልቁንስ ስጦታዎቹ የውስጥህን ስሜት ፍላጎት ከማሳወቅና የመልካም ነገር አቅርቦት ብቻ እንዲሆኑ ልታውቅም ልታሳውቃትም ይገባል። ያኔ ያንተ ማንነት በሚገባ ትረዳለች። ሳትወድ በግዷም ዓይነ-አፋርነቷን የበለጠ ሊጎዳት እንደሚችል ስለምታምን ያንተን እድል ልታሳልፍ አትችልም ማለት ነው። አምስተኛ የጓደኝነት አቀራረብ ቀይርባት። ብዙ ጊዜ ብራዘርሊ ሲስተርሊ እና ምን ይያሉ ውስጣቸው በፈንቃ የሚወድም ብዙ አፍቃሪዎች አጋጥሟቸው አያውቅም። እና ምን መሰለ እሷን ከመወቀ ጀምሮ ያሉት አቀራረቦች የጓደኝነት ወይም ደግሞ የወንድምነት መምሰሉን እየበዛ ሲመጣ ጊዜዎችና አመቺ ሁኔታዎችን አይተ ወደ ፍቅር ፈላጊነት ራስን ልትቀይርባት ይገባል። በእግር ኳስ ቋንቋ የፎርሜሽን ለውጥ እንደማለት ነው። ምክንያቱም ካንተ ስለ ፍቅር ምንነት እንዲሁ በመቅረብ ብቻ እያገኘች ያለች እንጂ በአንተ ልብ ውስጥ በፍቅር ስለመፈለጓ የጥሪ ወረቀት ላይደርሳት ይችላል። ምክንያቱም የዓይነ-አፋር ሴቶች መገለጫ ነውና። ስለዚህ ልቧን በማትጠብቀው ሁኔታ ፍጹም በፍቅር አስደምብረው። በፍቅር የደነበረውን ልብ ደግሞ ልጓምና መያሻው በአንተ ውስጥ እንዲሆን አድርገው። ስድስተኛው ፍጹም አማላይ ሆነባት። የተለያዩ የፍቅር መግቢያ ቴክኒኮችን እየተጠቀምክ በመጣ ቁጥር አማላይነትም አብሮ የሚመጣ ነገር መሆን አለበት። የፈለገ ዓይነ-አፋር ብትሆንም እንኳን ያንተን አማላይነት ውስጧን ይገዛዋል። ያለምንም ፍራቻ በቀረበች ሰዓት ደባብሳት፣ እጇንም ጭምቅ እያረክ ያዛት፣ የምትናፍቀው አይነት አሳሳም ሳማት። ግን ልብ አድርግ፣ ስታቅፋትም ሆነ ስትስማት ሰው በተሰበሰበበት አይሆን። ያለበለዚያ የዓይነ-አፋርነቷ ከች ብሎ እስከዛሬ ካብከውን የደብህና ከዜሮ ክላስ ልትጀምር ትችላለህ። ስለዚህ በደንብ እስከምትለምደው በሰው ፊት የምታፍርበትን ነገር አታድርግ። ብቻችሁን ስትሆኑ ግን አንተ የፍቅር ላምባዲናዋ እንደሆንክ ሁሉ እሷም በተራ ፍቅር መምህርህ ልትሆን ስትሞክር ያለው ነገር እንዴት ደስ ይላል መሰለ። በዚህ አይነት ፍቅራችሁም በመሽት እንደ ጨረቃና ከዋክብት በቀን እንደ ፀሐይ የደመቀ ይሆናል። አረ መላመቱ ዘመድ ወዳጆቼ ዓይነ-አፋር ሆኛለሁ ዓይነ-አፋር አይቼ ሰላምታ አልሰጣዋት አላነጋገርኳት ባይኔ ብቻ ያያየው አንድ አመት ወደድኳት። የሚገርማችሁ ይሄ ዘፈን ግጥሙን የጻፈው ነፍሱን ይማረውና ሲራክ ደበበ ሲሆን የራሱ ነተኛ ታሪክ ነው። ካንዲት ዓይነ-አፋር ጋር ድብን ያለፈውን ቃይዞት አመት ተከታትሏት ቢጫንቀው ግጥሙን ሰርቶ ለመልካሙ ሰጠው። ግሩም አድርጎ ዘፈነው። ታዲያ ዓይነ-አፋሯን ሴት መጨረሻ አገኛት አገባት ምን የመሳሰሉ ልጆች ወለደችለት። የእድሜ ልክ ሚስቱና የስኬቱም ጀንበር ሆነች። እናንተ ቆነጃጅት የሀገሬ ልጆች ለዛሬ ጠቅማችሁ እንደሆን ስሙኝ ብዬ ያመጣሁላችሁ መረጃ
ይሄን የመሰለ ነበር መረጃዬን ይጠቅመኛል ብላችሁ ስለተጋራችሁኝ ማወደዴ ከልብ ነው። እንድነግራችሁ የምትፈልጉት መረጃ ቢኖር ጠይቁኝ። እንድስተካከል የምትፈልጉትም ነገር ቢኖር ጠቁሙኝ። ሁሌም እንደምላችሁ ሴትነት ክብርና ማዕረግ ነው። ፈጣሪ ክብር ማዕረጋችሁን ይጠብቅላችሁ።